አርቲስት ተዘራ ለማ ከዚህ ዓለም በሞት መለየቱ አሳዛኝ ዜና ዛሬ ጧት እየተሰማ ይገኛል። ዜናው ጅግ የሚያሳዝን ነው። እየተጫወተ በተቀመጠበት ነበር ሸርተት ብሎ እንደ ወደ መሬት ይወደቀው ነው ያሉት ቤተሰቦቹ። ባለቤትና ሶስት ልጆች ባሉበት ነበር ይሄ ጉዳይ ያጋጠማቸው። ቤት ውስጥ እንዳለ ጌም እየተጫወተ በነበረበት ሁኔታ ነበር ይሄ ነገር የተፈጠረው። ባለቤቱና ሶስት ሴት ልጆቹም በመጮህ እርዳታ ሲጠይቁ የመስከረም ማዞሪያ ሰፈርተኞች ጮህቱን ሰምተው ለእርዳታ መሰብሰባቸውን ስለዚህ ጉዳይ የሰሙ ዘገባዎች ያወጡ ይገኛሉ። የአራት ልጆች አባት የነበረው አርቲስት ተዘራ ለማ ቤት ውስጥ ጌም እየተጫወተ ድንገት በተቀመጠበት ሸርተት ብሎ ነው የወደቀው። ባለቤቱ ፋንቱ እንዲሁም ልጆቹ ሰላማዊት ሳባና ሳምራዊት ተዘራ ቤት ነበሩ በዛን ወቅት። ወንድ ልጅም ነብየ ልዑል የሚባል ወንድ ልጅ ነበረው በዛ ቦታ ግን አልነበረም። የመስከረም ማዞሪያ ሰፈርተኞች ተረባርበው አቅራቢያ ወደሚገኘው ቂርቆስ ክፍለ ከተማ ሷለኪያ ቤት ጤና ጣቢያ የወሰዱ ሲሆን በዛን ወቅት ትንፋሹ እንደነበረች ተገልጿል። የመስከረም ማዞሪያ ሰፈርተኞች የኢትዮጵያ ቤተሰብ መምሪያ ማህበር ዋና መስሪያ ቤት መንገድ እንደተሰበሰቡ ዛው ላይ ዜና ረፍቱን ይሰማሉ። ዜና ረፍቱ ግን ትላንትና የሆነ ሲሆን ዜናው እንዳይወጣ ምክንያቱም ቤተሰቦቹ ሳይሰሙ ዜና ረፍቱ እንደው በፌስቡክም በሌላ ደግሞ የሶሻል ሚዲያ መድረኮች መርዶ ይደር ተብሎ ዛሬ ጧት ላይ መርዶ እንደተነገረ ነው እየተወራ ያለው። አርቲስት ተዘራ ለማ በሰፈሩ ሰዎች አባ ተብሎ በክብር በፍቅር ይጠራ የነበረ ተዋናይ ነው። አርቲስት ተዘራ ለማን እንግዲህ ማታቁ የላችሁም በጣም ብዙ የኢትዮጵያ ፊልሞች ላይ የተወነ ሲሆን ተከታታይ ድራማዎች ላይም በብዛት የሚታይ ተዋናይ ነው። አርቲስት ተዘራ ለማ ከስጋ ቤት እስከ ህብረት ሱቅ ሽያጭነት ከተወዛዋዥነት እና ጊታር ተጫዋችነት እስከ ታዋቂ ተዋናይነት በከፍተኛ 18 ኪነቡድን ውስጥ አሁን ታዋቂ ከሆኑት ከነ ፋሲካ ዲሚትሪና ዳዊት መለሰ ጋር እንደተጫወተ ታሪኩ ያሳያል። በጊዜውም በኪነት ቡድን ውስጥ በተወዛዋዥነትና በጊታር ተጫዋችነት አገልግሎ ነበር። ከ1983 ዓ.ም በኋላ ኪነት ቡድኑ በመበተኑ እሱም ከጥበቡ ዓለም ርቆ ወደ ሹፍርና ሙያ ይገባል። በሹፍርናም ለ20 አመታት ያህል ጊዜ ሰርቷል። በሹፍርና ባገለገለበት ዘመንም በተለያዩ የሀገራችን አካባቢዎች የዞረ ሲሆን በርካታ ውጣውረዶችና ገጠመኞችን አስተናግዷል። በመሳሪያ እስከ ማስፈራራት እስከ መደብደብም ድረስ ደርሶ እንደነበር ታሪኩ ያወሳል። ይህ ሰው አርቲስት ተዘራ ለ20 አመታት የሰራበትን የሹፍርና ሙያ ወደ ትወናው ዓለም እንዲገባ በርም እንደከፈተለት ይናገራል። በቶን ቪዲዮ አማካኝነት ውሳኔ የሚባል ፊልም ሲሰራ በሹፌርነት ሰርቶ ነበር። 500 ብር ቢነጋገርም ተባባሪነቱና ቅንነቱን ያየች የቶን ቪዲዮ ባለቤት ገነት ተጨማሪ 500 ብር በማከል 1000 ብር ከፍለውት ነበር። ይሁንና በሁለተኛ ቀን ለዚሁ ለውሳኔ ፊልም ቀረጻ ዓለም ገና በሄደበት ጊዜ አለቃ ሆኖ የሚሰራበት አጭር ሲን ወይም ትዕይንት ይሰጣዋል። በዚህ ጊዜም አርቲስት ተዘራ ደስታው ወደራል ነበረው። ይህ ጉዳይ እንግዲህ ፊልምና አርቲስት ተዘራን ያስተዋወቀ አይመጀመሪያው ምዕራፍ ነው። የልጅነት ሐሳብና ምኞቱም ሰመረለት። ውሳኔ ፊልም የበኩር ስራው ሆኖ ቀረበ ማለት ነው። ከዚያም ከኩርባው በስተጀርባ የተሰኘ ፊልም ላይ ተውኗል። አርቲስት ተዘራ ለማ እስካሁን ከ20 በላይ ፊልሞች ላይ የተለያየ ገጸ ባህሪያት ተጫውቶ ሰርቷል። ከነርሱም ውስጥ ውሳኔ፣ ከኩርባው በስተጀርባ፣ ፍቅር ባጋጣሚ፣ አልወድሽም፣ ኢንጂነሩ፣ ፍጻሜ፣ ሰውየው፣ የበኩር ልጅ፣ እሷን ብዬ፣ ጉደኛ ነች፣ ሰበበኛው ይገኙበታል። በመሰራት ላይ ያሉና በቅርብ የሚወጡ ታላቁ ሩጫ፣ ሰንሰለት፣ እስክትመጪ ልበድና ሌሎችም ይጠቀሳሉ። በዓለም ሲኒማ የታየ የእኔ እውነት የተሰኘ ቲያትርም ሰርቷል። ይህ ቲያትር ሀገር ፍቅር ለመታየት ወረፋ እየጠበቀም ነበረ። የኩኩ ሰብስቤ ቻልኩበት ክሊፕ ላይም መሳተፉን ታስታውሱ ትኖራላችሁ።
በበኩር ልጅ ፊልምም ባሳየው የገጸ ባህሪ ያጫውት በ90ኛው የኢትዮጵያ ፊልም ፌስቲቫል ላይ የአመቱ ምርጥ ተዋናይ ተብሎ ተሸልሟል። በፍቅር ቃል ፊልም ላይም እንዲሁ ባሳየው ብቃት ከእነ ቤተሰቡ የዋንጫ ሽልማት በርክቶለታል። በከፍተኛ 18 ኪና ቡድኑስ ከተዋወቀ ባለቤቱ ተወዛዋሽ ፋንቱ አርጋው ጋር በ1977 ዓመተ ምህረት ጋብቻውን የፈጸመው አርቲስት ተዘራ ለማ አራት ልጆች አፍርቷል። ልጆቹም የሱን ፈለግ የተከተሉ ሲሆን በተለይ ሰላም የተባለችው ልጁ ከኩርባው በስተጀርባ ፊልም ላይ አብረው ሰርተዋል። በ1954 ዓመተ ምህረት ፍቼ የተወለደው አርቲስት ተዘራ ለማ እድገቱ አዲስ አበባ ሪቼ አካባቢ ነው። ይህ አርቲስት ወደ ጥበብ ከገባበት ጊዜ ጀምሮ በፊልም በቴሌቪዥን ተከታታይ ድራማ በቲያትርና በልዩ ልዩ ማስታወቂያዎች ላይ ሰርቷል። በተወለደ በ57 ዓመቱ አርቲስት ተዘራ ለማ በድንገተኛ ህመም ከዚህ ዓለም በሞት አተነዋል። እንግዲህ ለቤተሰቦቹ መጽናናት እንመኛለን። ነፍስ ይማር እንላለን።